ከጣሊያን ካድዋ ሽንፈት 40 አመታት በኋላ የተደራጀና ዘመናዊ ጦር መሳሪያ በታጠቀ ሰራዊት ነበር ዳግም ኢትዮጵያን ለማውረር ባህር አቋርጣ የመጣችው። የአድዋ ጀግኖችና ልጆቻቸው ግን ለወረራ የመጣውን የፋሽስት ጦር መፋለሙን ተያዙት። በማይጨው የተካሄደው ጦርነት ውጤታማ አለመሆኑን ተከትሎም ንጉሠ ነገሥቱ ወደ ውጭ ተጓዙ። ዓለም አቀፍ ሕግ ተጥሶ በሉዓላዊቱ ሀገር ላይ መፈጸሙንም በያኔው የመንግሥታቱ ማኅበር ሊግ ኦፍ ኔሽንስ ስብሰባ ላይ አቤት አሉ። እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የዛሬ 8 ወር 50 መንግሥታት የዓለምን መንግሥታት ሕግ የተላለፈ የአጥቂነት ጦርነት መደረጉን ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው። ዘራቸውንም ለማጥፋት አደጋ እየጣለ ወጋቸው። አቤቱታው ግን ሰሚ አላገኘም። የጊዜዎቹ ኃያላን ከአውሮፓዊቷ ጣሊያን ጎን በመሆናቸው በጊዜው ጣሊያን ቅኝ ገዥነቷን እውን ለማድረግ በምትወስደው አረመናዊ እርምጃዎች ጭምር በመታገዝ ጥረት አደረገች። በጀግኖች አርበኞች ኢትዮጵያን ለሉዓላዊነት የሚደረገው የነጻነት ትግል ግን ቅኝ ግዛታዊ ህልማቸውን ማሳካት አላስቻላቸውም። በሁሉም የአገሪቱ ክፍል ለነጻነት የሚደረገው ትግል ተጠናክሮ በመቀጠሉ ፋሽስቶችን መቆሚያና መቀመጫ ነስቷቸው ነበር። ፋሽስት ጣሊያን በመስከረም 1928 በወልወል በኩል የጀመረው ወረራ 5 ዓመታትን ቢያስቆጥርም በኢትዮጵያን ተጋድሎና አርበኝነት ነጻይቱ ሀገር በነጻነቷ ኮርታ እንድትኖር አስችለዋል። በፋሽስቶች በጣሊያን ባንዲራ ተተክቶ የነበረው የኢትዮጵያ ሰንደቅ ዓላማ አፄ ኃይለ ሥላሴ ሚያዝያ 7 1933 መግባታቸውን ተከትሎ በክብር ከፍ ብሎ ተውለብልቧል። ከ1928 እስከ 33 ኢትዮጵያን ለመውረር የሞከረውን የፋሽስት ጦር ለማባረር የተካሄደው የአምስት ዓመት ትግል በድል የተጠናቀቀበት ቀን ነው ሚያዝያ 27። በየዓመቱም ሚያዝያ 7 በብሔራዊ ደረጃ ተከብሮ ይውላል። ዓላማውም ጀግኖቹ አርበኞች በዱር በገደሉ ለሀገራቸው ነጻነት የከፈሉትን ተጋድሎ ለመዘከር ነው።